ሰማ አዞ እንዴት አያችሁ? በጣም በጣም ሳቅ ሳቅ አያችሁ? ታና ክላሳት አንድ ያስተኩስ ሰዓት በጎላጉል ነው የምንገኘው። ጠዋት 12 በማለዳ ተነስተን እና ጉዟችንን እንጀምር ነው ግን ሰዎች አልመጡ። ያው ኢትዮጵያን እንደዚህ ግን እንታወቃለን ሰዓት በማክበር እና ጋይስ እንገርም ጊዜ ይኖረናል ብዬ ኤክስፔክት አረጋለሁ። እስቲ ያለው ነገር ደግሞ አብረን እንመለከት። We are on the way guys. See you there. ያሉ ላስተውቃችሁ እጻተ ባላለች እና ቲመር ይያሉ ለወርስ ሶ ሙክሪ ታፋጭ ነገር ማለት እያበላች እኛም አለ ሙዚቃ ስሜትም ያነቃ እኛም አለ ሙዚቃ ስሜትም ያነቃ አንቺም አለሽ ሙዚቃ ስሜትም ያነቃ አንቺም አለሽ ሙዚቃ ስሜትም ያነቃ ክራራችን ረረም ፋሰቋችን ከበሯችን ፋሽንታችን ሰምኛማ እንደዚህ አልቻለ እንዴት ነበር? በጣም ጸጥ ነው። ያምር ሙቀቱ በተለይ ወልጇለሁ። እየሞቅ እየቀለጠ የመጀመሪያክ ነው ስመጣ? እዚህ ዶሆሎች ስመጣ የመጀመሪያ ነው። ድጋሚ ትመጣለህ? ካንተ ጋር ከሆነ በተለይ በጣም ይመስለኛል። ቴንክ ዩ ቴንክ ዩ። አንቺ ስለታ ይሽ አሪፍ ነው። ያምር ከባድ ነው። ድጋሚ አልመጣ ቀለጥ ሸኮ ቀለጥ መጣ አስተውቃል ሱጋር እንዲስኪ መጀመሪያ ከደረው አቀይ ነበር አሁን ቡና ነው ቡና ማግለል ወይ ነጭ ወይ ነጭ ወዝ ወዝ ጋር ደሞ አለች ቺን ቆንጆ ያት ሶካ ፍለክት ይያዘው እሺ ሙዚቃን ኤቭሪቲንግ ቀድሞ ይደሰኝ አዎ ካፊ ለፊት እንታያዘችው ሆዳም ስለሆነች አዎ ተመልከቱ ሼፉ ፊል ለፊት ነው ያዘችው ለቁርስም ለራትም እንዲቀርባት ብላ ማለትም አሳካው ምን አንድ ሩጫ እኮ ነው በቃ እንደዚህ ብላ ታነሳ ከዚህ ስመጣ በቃ እስቲ አቀብላት በቃ ኦልሞስት እኮ ኦልሞስት ያሷል
የሚገርም ቪው ነው ያለ። ሼፍ አቢ ዳርሷል ቁርስ አራፍተኙ። አሁን ደሞ እንውጣና ስዊሚንግ ፑል እስከባለው ፍሎ ሃለው ነው 12 ሰዓት ነው እና ከቴንቴ ወደ ውጭ ያለው ቪው ይሄን ይመስላል። ማታ ሰንሴት በዛ በኩል ነው ለዛ ነው በሬን በዚህ በኩል ያረኩት። ፀሐይ ስትጠልቅ እንዳለ ይታይ ነበርና ወጣበት ደስም ይላል። ወራ ቤቴና እንደና አደርክ እንኳን አላለ። አሁን ደግሞ ምሳችንን ልንበላ ወይ መስፈኒ ይገባል ይገባል የሥራ ሰው ሁሉ ጓዳ ታግማለች እዚህ ሁሉ በላ ያባይ መቻተ እዩ ሁሉ ለማን ነው እንትን ከኔ ጋር ይበሉ ሰዎች ሰብስክራይበሮች የት ነው የምንገኘው? አዋሽ ከዚህ ቢጫ መኪና ከተጣፈ I love ቢጫ ይዞል ሰው ቢጫ ዛሬ ፏፏቴ ነው የምንሄደው። እንመለሳለን ሮላ እንመለስ። ለማንኛውም በጣም ነው ደስ የሚለው ፏፏቴው። ድምፁ እኔ እንጃ ድምፄ ይሰማ አይሰማ በጣም ከጆሮ በላይ ነው እና ከባድ ነው ከባድ ነው። ያው ሳቸውን ማስገብ ባዲ ጋርዳችን ያው ከነ ክላሳችን አንድ ያስተኩሲ ጋይስ ዋት ኢፍ ፕሊስ የሌለ ያበደ ነው ጋይስ። አሁን ገና ነው ድምፁ እየጠፋ ያለው ከጆሮ Gedi. You have to subscribe.